ማቋሸሽ ኦሮሞን እንደመስደብ ነው የምቆጥረው። እንዴት አንድ ትውልድ በአባቱ ጀግንነት ሳይኮራ በአባቱ ሽንፈት እንዴት ይኮራል? እንዴት እዛ ሐውልት ስር ሄዶ ፎቶ ይነሳል? እንዴት በአባቱ ውድቀት፣ በአባቱ መሰበር፣ በአባቱ ሽንፈት እንዴት ያቁራራል? ዋነኛ አባቶቻችን የሰሩት ጀግንነት የማያኮራው ኦሮሞ የአባቶቻችን ውድቀት ሊያኮራው አይችልም። ሊያሳፍረው ብቻ ነው የሚችለው። ሊያሳፍረው፣ አንገት ሊያስደፋው። እንዴት ተሸነፉ? እንዴት ተሰበሩ? ለአፍሪካ ነፃነት ተምሳሌት ያሉበት አባቶች የተወለድኩበት ቤተሰቦኜ እንዴት በሀገር ውስጥ ጠላት ተሸንፍ ያለው ብዬ የውጭን ጠላት ያሸነፈ ጀግኖች አባቶችን ያሉኝ፣ እንዴት በሀገር ውስጥ ደግሞ እግሬና ጣቴ ተቆረጠ ጡቴ ተገረዘ ብሎ ኦሮሞ ሐውልት ተክሎ ራሱ ላይ ያለቅሳል? እነዚህን ሁለት መለያየት ያለበት የኦሮሞ ማንነት ነው። ኦሮሞ ሊኮራ ከተገባ ደረቱን ነፍቶ በአድዋ ጦርነት ነው፣ ከማንም ኢትዮጵያዊ ዜጋ በላይ። ምክንያቱም ታሪክ ተጽፎ ተቀምጧል። የሸዋ ኦሮሞዎች በፈረስ በራስ መኮንን ጉግሳ 800 ጦረኛ ወደ አድዋ ሳይዘምት፣ ጎንደር ሳይነሳ፣ ትግራይ ጦርነት ሳይጀምር ከሸዋ ተነስቶ በራስ መኮንን ጉግሳ አድዋ ላይ የከተመውና አጥንቱን የከሰከሰ ዛሬ ኦሮሞ ነው ብለን የምንናገረው ኦሮሞዎች ቤተሰብ ኢትዮጵያኖች ነበሩ። በዚህ ታሪክ በዚህ ማንነት የማይኮራ ኦሮሞ እንዴት አገር ውስጥ ባለ ወገኑ ተሸንፍ ያለውና ሐውልትን ትከሉልኝ ብሎ ሐውልት ስር ቁጭ ብሎ የሚቆዝም ትውልድ ታሪክ ታስተምረዋለህ? እንዴት ታስተምረዋለህ? እንዴት ትነግረዋለህ? የአባትህ ጀግንነት ዓለም አቀፍ ታሪክ ታሪክ እያለ ስለ እሱ ንገሩ ለትውልዴ የአባትን ጀግንነት የአባትን ጦር ኩራት ብለህ ለኦሮሞ ሳታስተምር አባትህ ተሸንፏል፣ ጡት ተቆርጧል፣ ብልት ተቆርጧል፣ እግር ተቆርጧል ብለህ ሐውልት ተክለህ እዛ ስር ታስለቅሰዋለህ። ይሄ ለኦሮሞ ይጠቅማል? አይጠቅምም። ስለዚህ ኦሮሞ ታሪኩን እያቃና ነው መሄድ ያለበት። ታሪኩን ሰዎች አውቆ የሰበሩትን በሳይኮሎጂካሊ ያጣመሙትን የበታችነት የሚሰማ ትውልድ እንዲሰማ ያደረጉትን የጀግንነት አሞት እንዲሰማው ትውልድ ማስተማር ይፈልጋል። ኦሮሞ ድሮ ስለ አድዋ ስናወራ ኦሮሞን እንደሰደብን ነበር። ኦሮሞዎች የሚቆጥሩን ማ በወያኔ ሜንታሊቲ የተጠመቁ ኦሮሞዎች፣ በዛ አይዲዮሎጂ የበታችነት ተሰምቷቸው የኖሩ ኦሮሞዎች። ጀግንነት ከመውራት ሽንፈትን ትውልድ ማስተማር ለትግል ብቻ የሚጠቀሙት ትውልዶች። ያ የሚጠቅመው ታጋይ ለመፍጠር እንጂ ጀግና ለመፍጠር አይደለም። ውድቀት ስታወራ ታጋይ ትፈጥራለህ፣ ግን ጀግና አትፈጥርም። ጀግናን የምትፈጥረው አሸናፊነት ታሪክን ስትነግረው ነው። የድል ታሪክን ስትነግረው ጀግና ትፈጥራለህ። የውድቀት ታሪክ ስትነግረው ታጋይ ታገኛለህ። ታጋይ ማግኘትና ጀግና መፍጠር ግን ሰማይና ምድር ናቸው። ጀግና የሚፈጠረው ጀግንነት ስትሰራ ብቻ ነው። ጀግና የሚፈጠረው ጀግንነት ስትሰራ ነው። ጀግንነት ያልሰራ ማህበረሰብ ጀግና መፍጠር አይችልም። አድዋ ግን የኦሮሞ ጀግኖች ታሪክ ነው። በግንባር ቀደም እየዘለለ እየጨፈረ ዋንቴውንና ፎሌን ይዞ ማቅራራት የነበረበት የኦሮሞ ትውልድ ነው። ኮልታፋ አልተኮላተፍኩም፣ በደንብ ነው ማወራ አማርኛ። እንዴ አማርኛ ደግሞ ለኔ ዛሬ እነ አሉላ ሰለሞን ጋር ስለ ኦሮሞ የሚያወራ ኦሮሞ ስታይ እንዴት ትናንት ረገጡኝ፣ አሳደዱኝ፣ ገረፉኝ ብለህ ከምታወራቸው ማህበረሰብ ጋር የኦሮሞ መብቴ አላቸው ብለህ ሚዲያ ላይ ቀርበህ ታስወራለህ። ከወድ አደርነት ከአጭበርባሪነት ከአደርባይነት ካልሆነ በስተቀር በ27 ዓመት ውስጥ ኦሮሞ የተዋረደውን ውርደት በየትኛውም ዘመን ተዋርዶ አያውቅም። በየትኛውም ክፍለ ዘመን በየትኛውም የግዛት ዘመኖች ውስጥ ኦሮሞ 27 ዓመት በታሪክ ተጣሞ በጉልበት ተሰብሮ ማንነቱን፣ ባህሉን፣ ታሪኩን፣ ጀግንነቱን፣ መሬቱን፣ ሀብቱን የተዘረፈው 27 ዓመት የመለስ ዜናዊ የከፋፍለ ግዛ ፖሊሲ ስርዓት ኦሮሞን ያዋረደ ዘመን የለም። እንዲህ ካዋረዱንና ከሰበሩን አካላቶች ጋር
ግንባር ፈጥሮ የሚያወራ ኦሮሞ ስታይ እንዴ አጼ ምኒልክ ንጉስ ነው ብዬ ፎቶ አሰርቼ ቤቴ ውስጥ በለጠፍ ያኮራኛል። ምክንያቱም አጼ ምኒልክ በዚህኛው እጅ ቢበድለኝ በዚህኛው እጅ ጀግንነት አብሬ ሰርቻለሁ። ታሪክ አለኝ አብሬ። ማንነት መናገር እችላለሁ። አጼ ምኒልክ አጼ ምኒልክ ለመሆን ዓለም ላይ ስላሳቸው ስም ለማውራት ኦሮሞ ህዝብ ባይኖር ኖሮ አጼ ምኒልክ አይኖርም ነበር። ጎበነ ዳጬ ባይኖር ኖሮ አጼ ምኒልክን ፎቶ ይዛ አትፎክርም ነበር። ሀብተ ጎርግስ ዲነግዴ ባይኖር ኖሮ አጼ ምኒልክ መወለዱ አይታወቅም እንኳን መሪ ሊሆን። በዚህ ጀግንነት የማይኮራ ኦሮሞ በቦታው ላይ ያልሞቱ በቦታው ላይ ያልወደቁ የባንዳ ልጆች ወይም የተሽለክላኪናና የውሃ አቀባይ ልጆች አጼ ምኒልክን ፎቶ ይዞ ፖለቲካ ይሸጡበታል። ምክንያቱም አጼ ምኒልክ ሀገር መሪ ናቸው፣ ዓለም ያውቃቸዋል። አኖሬና ጨለንቆ ግን የኦሮሞ ውርደት እንጂ ኩራት አይደሉም። ይሄ ሐውልት ፈረሰብህ እያለ ፎቶ እየተነሳ የሚለጥፍ የፖለቲካ ኪሳራ የደረሰበት ፖለቲከኛ ነው። የፖለቲካ ኪሳራ የደረሰበት ፖለቲከኛ ለራሱ ትውልድ የአባቶቹን ጀግንነት ኮርቶ ከማንም በላይ ቆሞ ማውራትና መመስከር እንደታከለ ውማ ካልቻለ ኦሮሞን እያስለቀሰ ስልጣን ላይ የሚወጣ የፖለቲካ ነጋዴ ነው። ከዚህ ውስጥ ትውልድ ይባንናል፣ ባኗል። በዚህ አጋጣሚ ሁለተኛ ርዕስ ላይ ልሻገር። ለኦሮሞ ህዝብ ምክር አለኝ። ምክሬ ምንድን ነው መሰላችሁ? ኦሮሞ ታሪኩ ተጣመዋል፣ ተዛብቷል፣ ጀግንነት አጥቷል። የበታችነት ስሜት እንዲፈጠር ወያኔ የደባ ፖለቲካ ሰርቶብናል። በተከልነው አገር ላይ አገራችን እንዳልሆነ አድርጎብናል። ታሪክ በጀግንነት የምንናገረው አተን የለቅሶ ታሪክ ኢትዮጵያ ውስጥ እንዳለን አድርጎናል። ሀገር አልባ አድርጎናል። ይህን ታሪክ እያቃና የተጣመመውን እያስተካከለ በሀገሩ የሚኮራ ትውልድ መፍጠር ካልቻለ ኦሮሞ የከሰረ የፖለቲካ መስመር ነው የሚራመደው። ይህም በተደጋጋሚ በጣም በጣም ስንናገር ኖረናል። ተመስገን ጌታዊ አለም ድልላል። ዛሬ ጀዋር መሐመድን ጢባ ጢቤ የሚጫወቱበት የኦሮሞ ልጆችን ስንሰማ የትግላችን ውጤት ነው ብለን እንፎክራለን። ደረታችንን መጠን ትናንት ጀዋር አጭበርባሪ ነው፣ ሌባ ነው፣ የፖለቲካ ነጋዴ ነው፣ ኦሮሞ ላይ ነው ቁማር የሚሰራው ብለን ስንናገር የሚሰማን ኦሮሞ አልነበረም። ነገር ግን ጀዋር የነካው ቦታ የኦሮሞ ታሪክ እየበከተ እንጂ ሲሄድ ያየ ነው የኦሮሞ ታሪክ እየገነነ የሄደበት የፖለቲካ መስመር አላየም። የዛሬ 7 እና 8 ዓመት ከነ ብርሃኑ ነጋ ጋር የአኖሌ ሐውልት ፋብሪኬት ነው ብሎ ሲያወራ ነው የነበረው። አድዋ ላይ የኦሮሞ ጀግኖች ለምን የምኒልክ ታሪክ እንዲነገር የሚፈልግ ሰው ነው የነበረው። ያኔ በዛ መስመር ፖለቲካ ይነግር ነበር። አሁን ግን ከዛ ቼን ወርቶ ዛሬ ስለ ምኒልክም ጥሎ ስለ አድዋም ጥሎ ወጣቱን አኖሌ ታሪክ ብቻ እንድትሰማና የሚያለቅስ የሚቆዝም ጥላቻን ብቻ የሚሰማ ትውልድ እንዲፈጠር እያደረገ ያለ የፖለቲካ ነጋዴ። እንዲህ አይነት ፖለቲከኞች ኪሳራ እንጂ ውጤት አመጡ። የሚጠቅመው ለነሱ ብቻ ነው። እስከምትነቃበት ብቻ ጥሩ ታጋይ ይመስላል። በሂደታችን ውስጥ በመስመራችን ውስጥ ጀዋር የነካው ቦታ ጤነኛ የሆነ የፖለቲካ ድርጅት የለም። የኦሮሞ ወጣቶች ታጋዮችን፣ ጀግኖችን ከዛሬ ወዳ ኦሮሚያ ውስጥ ኮሽ ኮስ የለም ብሎ ለይስሙላ ኮምፒውተር ለለማ መገርሳ ያስረከበ ቀን ኦሮሚያ ውስጥ አበደን ዛቻና ቱክሰና ፉከራ አይኖርም ያለን ሰው ነው። ዛሬ ግን ዛቻና ፉከራና ቱክስ እንዲኖር የሚፈልግ እሱ ነው። እሱ ባኮረፈ ቀን ከሱ ጋር የሚያኮርፍ ኦሮሞ፣ እሱ የተደሰተ ቀን ከሱ ጋር የሚደሰት ኦሮሞ መኖር የለበትም። እንዲህ አይነት ሰው አላማ የለውም፣ ግብ የለውም፣ ቋሚ ማንነት የለውም። አስመሳይ ፖለቲከኛ ነው። ኦሮሞ ነፃ መውጣት ከፈለገ፣ ኦሮሞ በኢትዮጵያ ውስጥ ኮርቶ መኖር ከፈለገ፣ ከብሔር ብሔረሰቦች ጋር ተስማምቶ ሰላማዊ ህዝብ መሆን ከፈለገ ጀዋርን እስከ ዛሬ ስለሰራልን እናመሰግናለን ብሎ ማግለል አለበት። ያረጁ የኦሮሞ ፖለቲከኞች 40 እና 50 ዓመት ውስጥ አመራር ላይ የቆዩትን እናንተም እናመሰግናለን። 19ኛ ክፍለ ዘመንና 21ኛ ክፍለ ዘመን ውስጥ
ያረጀ ሜንታሊቲና አጭበርባሪ ሊኖር አይገባም። በስራ ብቻ የሚፈተን ፖለቲከኛ ነው መኖር ያለበት ማለት ነው ያለበት ኦሮሞ ይሄን ማረግ አለበት። ይሄ ነው ምክሬ። እያለቀሰ እድሜ ልኩን 100 አመት ጨርሶ በ21ኛ ክፍለ ዘመንም ወደ ለቅሶ መሸጋገር የለበትም። መሆን የለበትም። መጠየቅ አለበት። ትናንት እኮ ኮምፒውተር ቆመ ለለማ መገርሳ አስረክበሃል። ካሁን በኋላ ሽፌሩ ዶክተር አብይ ነው፣ እኔ ረዳት ነኝ። ዶክተር አብይን የሚነካ ለውጡን የሚፈታተን ከኦሮሞ ህዝብ ጋር ነው የሚጋጨው ብለህ ነበር። ለምንድን ነው ዛሬ ታዲያ አንተ ለውጡን ለማፍረስ የምትፎክሩ? አንተን ስለከፋ፣ አንተ ስላልተደሰት፣ አንተ ቦታ ስላጣ ኦሮሞ ህዝብ በአንተ ፍላጎትና በአንተ ኢንተርስት ላይ ሳይሆን የሚታገለው ለማህበረሰብ ማጆሪቲ እንጂ የግለሰቦች ደስታ የግለሰቦች መከፋት አይደለም ፖለቲካ መሆን ያለበት። ጀዋር ሲከፋ የሚከፋ፣ ጀዋር ሲደሰት የሚደሰት የኦሮሞ ማህበረሰብ መኖር የለበትም። እሱ ትግል አከተመ ብሎ ትጥቅ ሲያስፈታ ትክክል ነበር። ወጣቶቹን ሰብስቦ ካምፕ ሲያስገባ ትክክል ነበር። እሱ የከፋው ግን ተዋጉ ሲባል ትክክል ነው፣ ውጋ ያስፈልጋል። እሱ ግን የማይፈልግ ቀን ውጋ አያስፈልግም ብሎ ትጥቅ ያስፈታል። ኦሮሞ አንዴ ትጥቅ የሚፈታ አንዴ ትጥቅ የሚታጠቅበት በጀዋር ሜንታሊቲ መሆን የለበትም። በጀዋር ሜንታሊቲ መሆን የለበትም። ትጥቅ ካስፈለገ ትጥቅ ነው፣ መፍታት ካለበት መፍታት፣ በጀዋር ስሜት መሆን የለበትም። የኦነግ ሰራዊትን ካምፕ አስገብቶ ተልኮችንን ፈጽመናል በቃን ያለው ሰውዬ ጀዋር መሐመድ ነው የነበረ። ይሄን የለውጥ ስርዓት ይሄ ለውጥ የኦሮሞ ለውጥ ነው። መሪውን ለዶክተር አብይ ተሰጠናል። ዶክተር አብይን የሚፈታተን ለውጡን ለመቀልበስ የሚፈልግ አካል ወዮል ከኦሮሞ ህዝብ ጋር ነው ብሎ ሲያቅራራ የነበረ ሰው ለእሱ ስላልተመቸ አብይን ግደሉት ዲቃላ ነው ይለናል። እሱ ስላለን ነው አብይን የምንገለው? እሱ ስላለን ነው የምንደግፈው? እሱ ሲያኮርፍ ነው አብረን የምናኮርፈው? ስለዚህ ኦሮሞ ህዝብ ምክሬ ምንድን ነው? ታሪክህን አጥና። አድዋ ከማንም ኢትዮጵያዊ ፖለቲካ ነጋዴዎች ከነ ቴድሮስ ጸጋዬ ከነ ሀብታሙ አያሌ ከነ ኤርሚያስ ለገሰ ጀዋር መሐመድ በኦሮሞ አድዋ መኩራትና ፎሌና ዋንቴ ይዞ ሚኒሊክ አደባባይ ስር መፎከር ያለበት የሚያምርበት ጀዋር ነው። ልንገር፣ የሚያምርበት ጀዋር ነው። ምክንያቱም ጀዋር የቤተሰቦቹ የአድዋን ታሪክ አጥንትና ፈረሶቹን ቢቆጥር እነ ቴድሮስ ጸጋዬ ባንዳ ልጆች ስለ ሚኒሊክ የማውራት ሞራል የላቸው። አድዋ ላይ ጀግንነት ከተወራ ኦሮሞ ግንባር ቀደም ቆሞ የሚፎክር ህዝብ እንጂ የሚቆዝም ህዝብ አይደለም። ስለ አድዋ ታሪክ ከየትኛውም ታሪክ ጻፊ ለኦሮሞ መናገር አይቻልም፣ አይቻልም። ኦሮሞ ፊት ቆመ አድዋ እኮ ያንተ ጀግነ ያንተ ታሪክ ነው ብለህ ልትነግረው አይችልም። ራሱ ታሪኩ ተዋናን ስለነበር የውድቀታችንን የሽንፈታችንን ሐውልት የሰራልን መንግስት ስለ ጀግንነታችን ለትውልዳችን ለምን አልነገረም? ምክንያቱም የሚፈለገው ኦሮሞ በጀግንነቱ እንዲኮራ ሳይሆን ኦሮሞ በውድቀቱ እንዲያለቅስ የሚፈልግ ፖለቲካ ርዕዮተ ዓለም ስለነበረ ነው። አኖሌ ላይ ጣሊያን አይደለም እጃችንን የቆረጠን፣ እንግሊዝ አይደለም ያሸነፈችን። ቢሆንም ወንድም ወንድሙን ገሎ ወንድም በወንድሙ ቢሸነፍ ኢትዮጵያኖች ናቸው የተገዳደሉት፣ ወይ በርዕዮተ ዓለም ወይ በጥቅም። ከዛ የዘለለ ግን የአፍሪካ ኩራት ትምሳሌት የሆነ አድዋ የኦሮሞ ማንነት ነው የነበረው። ስለዚህ አድዋ
የኦሮሞ ህዝብ ቁጥራን የሚኮራበት የሚሸልልበት ነው እንጂ ሌሎች ምኒልክን እየጠሩ አድዋን እየጠሩ የሚፎክሩበት የፖለቲካ ነጋዴዎች ኦሮሞን ሊያሸማቀቁ ለኦሮሞ ስለ አድዋ መናገር ታሪክ መስበክ ሊበቃ ይገባል። ባለቤቱ አድዋ ግንባር ቀደም የኦሮሞ አባቶች ጀግኖች መመኪያ ኩራት መከበሪያ አኖሌንና ጠለንቆን ተክለውልን ሲያስለቅሱን የነበሩ ጣላቶቻችን እንጂ ዘመዶቻችን አይደሉ። ዘመዶቻችን ቢሆኑ ለኦሮሞ ወጣቶች መንገር ያለባቸው የነ አብቹን ታሪክ ነው። የነ ባልቻ አባ ነፍሶን ታሪክ ነው። የታደሰ ብሩ አባት ሰላሌ ላይ ብቻቸውን ጦር ሳርበደብዱ የነበረ የሸዋ ገበሬ ታሪክ ነው። ይሄ ነው ጀግና ከኦሮሞ እንዲፈጠር የሚፈለገው። አኖሌ ግን የፖለቲካ ነጋዴዎች ህዝብ ያስለቀሱ ታሪክ ያዋሹ ፖለቲካ ፓርቲ ለማጠናከሪያና ለመከፋፊያ መሳራ መጠቀሚያ እንጂ ጀግና መፈጠሪያ ታሪክ አይደለም። እንዴት ነው አንድ ማህበረሰብ ውርደቱን የሚዘክረው? ጀግንነቱን ያልዘከረ ማህበረሰብ እንዴት ውርደቱን ይዘክራል? አኖሌኮ የሽንፈታችን ምልክት እንጂ የጀግንነታችን ምልክት አይደለም። አድዋ ግን የኩራታችን ነው፣ የጀግንነታችን ነው፣ የአባቶቻችን ማንነት ነው። ገባ? ግዘው አድዋ ስለሆነ ይውጣና ልንገራችሁ ስለ አድዋ ስለማወራ። ይሄኮ አየ ኦሮሞ ይሄን ቤት ውስጥ ሲያይ አድዋን ነው የሚያስታውሰው። እነዚህ ነገሮች የተሰሩት በአድዋ ጦርነት ጊዜ ነው። በአድዋ ጦርነት ጊዜ ስለ አጤ ምኒልክና ስለ አድዋ የሚያወራ ሰው ይሄን ከቤቱ የለውም። እኔ ግን ደረቴን ነፍቼ ነው የማወራው። አድዋን ሳስታውስ ይሄን አስታውሳለሁ። አየ እንዲህ ግን የሸዋ ኦሮሞ ቤት ሄደ ብትጠይቅ ይሄን የሌለው ኦሮሞ የለም። ፈረስ መጋለብ ባህሉ ለምንድን ነው የሆነው? የሸዋ ኦሮሞ ፈረስ መጋለብ ባህሉ ለምንድን ነው የሆነው? የሸዋ ኦሮሞ በፈረስ ጦር ሜዳ ሄዶ ስለተዋጋ ነው። ዛሬ ዘንግ መወርወር መስቀልና ገናና ጥምቀት ላይ ፈረስ ይጋለባል። ፈረስ ግልባ የመጣው እኮ ዋነኛው በጦርነት ላይ የተለመደ ልምምድ ነው። ጦር መወርወር በፈረስ ጋልቦ መግደል የአባቶቻችን ጀግንነት ታሪክና ባህሉ ነው። ስለዚህ የካቲት 23 የሚከብረው በዓል ኦሮሞ ታሪኩን ማደስ አለበት። አሁን ሰሞኑን የተጀመረው ህዝባዊ ሰልፍ ያኮራል። የኢትዮጵያን ባንዲራ ይዞ ከብሔር ብሔረሰቦች ጋር ለመኖር ከዶክተር አብይ ጋር ተሳዳቢዎች መጣቸው። ቆይኛን ዱሮ ፈልጋ ስለነበር ትሂድ ቆይ ሌላ ጽሑፍ ጽፋ ስላገኘዋት ሶ ሰሞኑን እነጋሽ በቀለ ገርባ ምን አለ ወደ ወንጌላቸው ቢሄዱ፣ እነ መራራ ጉድና ምን አለ ጥረታ ቢወጡ። በቃ ከአብን ተማሩ፣ ከአብን ሊቀመንበር ተማሩ። 40 አመት 30 አመት ፖለቲካ ውስጥ መቆየት አያስፈልግም። እስከምታረጁና ቋስ እስከምትሉ እስከምትጃጁ መቆየት የለባችሁ። ለአዲሱ ትውልድ አስረክሙ። ብልጽግና ፓርቲ አሁን ደስ የሚለኝ በኦሮሚያ ክልል ከዶክተር አብይና ከለማ መገርሳ እድሜ በታች ያሉ ወጣቶች ናቸው አመራሮች። እስኪ ያቸው የከተማ ከንቲባዎች፣ እስኪ ያቸው አመራሮች ኢንተርቪው የሚሰጡ በሙሉ ወጣቶች ናቸው። የብልጽግና ፓርቲን የአብይን ፖለቲካ አመራር እየደገፉ እነ መራራ ጉዲና በቀለ ገርባ ኦሮሞን ህዝብ ንቀው ሰሞኑን የሚደረገው ሰልፍ እስረኛ የለቀቀው ዶክተር አብይ ከትግራይ ድጋፍ ለማግኘት ነው፣ ከአማራ ክልል ድጋፍ ለማግኘት ነው። አሁን ኦሮሞ ያልደገፈው
ትግራይን ይደግፈው ነው? ኦሮሞ አብሮት ያልቆመ መሪ ትግራይ ለዶክተር አብይ እስረኛ ስለለቀቀ ለሱ ምርጫ ካርድ ሊሰጠው ነው? ጥይት ፊት ቆሞ ሞቶ እናንተን ከእስር ቤት ያስለቀቀውን በገንዘብ ነው ሰልፍ የወጣው ብላችሁ ስታንቋሽሹት ምን አይነት ነውርነት እንደሆነ እንኳን አይገባችሁ? መረጃ አለን፣ ቢቢሲ ላይ ወጣው ነው። ጋሽ በቀለ አንዳንዴ እኔ ጋሽ በቀለ አማኑኤል ሆስፒታል ለምን አይሄዱም እኚህ ሰው ይላሉ። ከፖለቲካ መውጣት ካቃታቸው እንዴት ህዝብን ይንቃሉ? ለጋሽ በቀለ ነፃ የሚወጣ ህዝብ ነው። ለዶክተር አብይ ግን ይሄ ሁሉ ህዝብ ገንዘብ ተከፍሎት ነው መረጃ አለን ብሎ ቢቢሲ ላይ ሲዋሹ ምን አይነት ቅሌት ነው ያስብላል። የፖለቲካ ኪሳራ ስለደረሰባችሁ አሁን መንገዱን ብትለቁት፣ በቃን ብትሉት፣ ብትገለሉት፣ ልክ እንደ ዶክተር ደሳለኝ ጫኔ የአብኖች ሊቀመንበር ምንም ይሁን በምን በቃ ያለ ምንም ምክንያት አይ ለሌላውም ልምድ እንዲሆን እኛ ከሁለት ዓመት በላይ የስልጣን ዘመን ላይ መቆየት አንፈልግም ሌላ መምራት አለበት ብሎ እንደለቀቁት የኦሮሞ ፖለቲከኞች በቃ ለምን አትሉ? ሞታችሁ ከፖለቲካ ፓርቲ ላይ እከሌ የሚባል አመራር ሞተ ተብሎ ሬሳችሁ እስከሚሸኝ ድረስ በቁም ቆማችሁ ለአዲሱ ትውልድ አመራርነት ማስረከባችሁ? ዳይድ ብሳ እንግዲህ 40 ዓመት ነው ኦኔግን ይመራው። 40 ዓመት ኦኔግን መርቶ አሁንም ይመራ። አብይ አህመድ ሲወለድ ዶክተር አብይ የኦሮሞ አብይ አህመድ ሲወለድ ዳይድ ብሳ የኦኔግ መሪ ነው የነበረው። አብይ ተወልዶ የኢትዮጵያ ጠቅላይ ሚኒስቴርም ሲሆን ዳይድ ብሳ ኦኔግን ይመራ። እስኪ አስቡት፣ ኦኔግ የሚባል ቁልፍ ከዳይድ ብሳ በስተቀር አሁን ወያኔ የተፈረካከሰው ለምንድን ነው? ከበረሃ ጀምሮ በመለስ ዜናዊ ጭንቅላት የሚመራ የፖለቲካ ፓርቲ ስለነበረ መለስ እያለ ህወሓትን ሌላ ሰው ተክቶ መምራት ስላልታየ መለስ ሲሞት የወያኔ ተስፋ አብራ ነው የሞተችው። ዛሬ እነ አሉላ ሰለሞን ለእነ ጀዋር መሐመድ ይከራከራሉ። ትናንት በተገኘበት ይገደሉ እነ በቀለ ገርባና እነ ጀዋር መሐመድ ሲል የነበረ አሉላ ያለምንም እፍረት ለኦሮሚያ ክልል ጀዋር መሐመድ ነው የሚጠቅመው ከዶክተር አብይ በላይ ብሎ ሲናገር አብሮ ቆሞ የሚያጨበጭብ ኦሮሞ ማየት ውርደት ነው። ለኔ ውርደት። እንዴት ከትግራይ አክቲቪስት እንዴት ከህወሓት ፖለቲከኛ ለኦሮሞ ህዝብ ከዶክተር አብይ በላይ ትግራይ ፖለቲከኛ ለኦሮሞ የሚጠቅመውን የሚመርጥ ትናንት 27 ዓመት ኦኔግ ባንዲራ በኦሮሞ ግቢ ውስጥ እየወረወሩ እንዳልገደሉ እንዳላባረሩ እንዳረሸኑ ዛሬ የኦኔግ ደጋፊ ሆኖ በኦኔግ ሚዲያ ላይ ቀርቦ ኤንኤን ላይ ቀርቦ ከራጂ ጉደታ ወይም ሻምበል ጸጋዬ ጋር ስለ ኦሮሞ ነፃነት ግንባር ትግል አሉላ ሲያወራኝ ኦሮሞን ዳግም መስደብ እንጂ ዳግም ማዋረድ እንጂ ለኦሮሞ መታገል ነው? ምን ብዬ ነው እኔ ከአሉላ ሰለሞን ስለ ኦኔግ ነፃነት ትግል ለኦሮሞ እንዲነግር የምፈልገው? ይህ ክብር ነው ለኦሮሞ? ይህ ክብር ነው ለኦሮሞ ህዝብ? ለኦኔግስ ክብር ነው? ትናንት እኮ ኦኔግ ስም ታርጋ እየለጠፉ የኦሮሞን ህዝብ የጠረጉት ኦኔግ ሆነን አይደለም። እኔ ከሀገሬ የተሰደድኩት ኦኔግ ጥቁር ይሁን ነጭ ይሁን ጅብ ይሁን አውሬ ይሁን ፖሊስ ይሁንም ማንነቱንም የማላውቀው ሰው የታሰርኩት ህወሓቶች ያሰሩኝ ከሚኒሶታ መመላለስ ከጀመርክ በኋላ የኦኔግ አመለካከት አለ ተብዬ ነው። ኦሮምኛ ስለማወራ ብቻ የመስፍንም ቁጥር የሚያውቅ ባካችሁ 6122295011 ነው። ምን ነው አና ገብረ ማርያም ከህወሓት ክልል ነው ይደወል፣ ችግር የለም።
612-229-5011. ሶ ዛሬ እኮ እነ አሉላ ሰለሞን እነ በቀለ ገርባ ናቸው ምርጥ ኦሮሞዎች ይላሉ። ትናንት ግን ኮዳሴ ያንጠለጥሉባቸው ነው የነበረው። ዛሬ ምርጥ ኦሮሞ እኮ ከዶክተር አብይ በላይ ጀዋር መሐመድ ነው ይላሉ እኮ። አሸባሪ ነው በተገኘበት ይገደሉ የነበሩ ሰዎች። ለነሱ ፈረስ የሚሆን ሰው ፈልጎ ጀግና ያርጉታል። ለነሱ ፈረስ ያልሆነ ጊዜ ግን አሸባሪ ነው፣ የሀገር ጠላት ነው፣ የኦሮሞ ጠላት ነው ብሎ ሲገርፉና ሲገሉ ነው የነበረው። ዛሬ ግን እነ ዶክተር አብይ ትናንትና እንደ አህያ ሲጫኑላቸው የነበረ ጊዜ ምሁር ነው ዶክተር አብይ፣ ጀግና ነው ዶክተር አብይ እያሉ የትግራይ አክት ፖለቲከኞች እነ ዶክተር ቢንያም ትናንት ከእስር ጋር የወጣው ዶክተር አብይን ሲሸልመው ነው የነበረው። ኢንሳን ሲፈጥር ዶክተር አብይ ያለው ኖሌጅ እውቀት እያደነቀ ሲሸልመው ነበረ ዶክተር ቢንያም። ያኔ ዶክተር አብይ እነሱ እንደሚፈልጉት ፈረስ ይጋለብልናል ብለው እውቀት ሰጥተውት ነበረ። እነሱን እንደ አህያ ሲገርፋቸው ግን ዶክተር አብይ እውቀት የለውም የተማረበት ትምህርት ቤት ራሱ እውቀቱ ራሱ ውሸት ነው ይሉናል እና አሉላ። ትናንት ለእነሱ እንደ ፈረስ መጋለቢያ በነበረ ጊዜ ግን ምርጥ ዶክተር አብይ ብለው ሽልማት ሲሸልሙ ቪዲዮ አይተናል። ዛሬ ዶክተር አብይ አዙሮ ሲገርፋቸው ዶክተር አብይ መሀይም ነው አገር መምራት አይችልም ይሉናል። አገር መምራት አይችልም። አገር መምራት የሚችለው ትናንት አሸባሪ ብለው ትናንት በተገኘበት ይገደል ያሉትን ጀዋር መሐመድና በቀለ ገርባ ናቸው ምሁራኖች ብለው ይነግሩናል። እንዴ እኛ በሰው ነው እንዴ ሁሌ ተኙ ተነሱ፣ ይሄ ሀውልት የእናንተ ነው፣ ይሄ ታሪክ የእናንተ ብሎ ጽፎ ሲሰጡን እሱን እያነበብን የምናለቅሰው ወይስ እኛንን ታሪካችንን እየመረመርን ይሄ ነው የኦሮሞ ታሪክ ብለን የምንኮራበት? ኦሮሞ መንፈለግ ያለበት የኩራት ጀግንነት ታሪኩን እንጂ የውድቀት ታሪኩን ለትውልድ ማስተጋገር የለበትም። ምክንያቱም ውድቀት ታሪክ የሚሰማ ትውልድ ጀግንነት መስራት አይችልም። ኦሮሞ ለኦሮሞ ትውልድ ማስተማር ያለበት የአቡነ ጴጥሮስን ታሪክ ነው፣ የአቢሳ አጋን ታሪክ ነው፣ የጃገማ ኬሎን ታሪክ ነው፣ የአቢቹን ነው፣ የገረሱ ዱኪን ነው፣ የሰላሌ ፈረሰኞች በራስ መኮንን ጉግሳ አድዋ ላይ ጠላትን የበታተኑበት ታሪክ ነው የኦሮሞ ወጣት ያለበት። የጡት ቆረጣ የእግር መቆረጥ የውድቀት ታሪክ እንጂ የጀግንነት ታሪክ አይደለም። ይሄን መታሰባነቱን ሆስፒታል እንጂ የምንሰራላቸው የእናቶቻችን ጡት የጠላቶቻችን አይደለም። ፀሐይ ላይ ሰቅለን ፎቶ እስሩ ሄደን የምንነሳው እንዴ? ሞራላችን የሚነካ ነገር እንዴት እንድናለቅስ? እኔ እኮ የአባቴን ፎቶ ሳሎኔ ለውስጥ አላስቀምጥም። ሁልጊዜ አባቴን ፎቶ ሳይ አማሞቱ ትዝ ስለሚለኝ ስለማለቅስ ስለምበሳጭ ብዙ ጊዜ የማላየው ቦታ ነው የእሱ ፎቶ ማስቀምጠው። እንዴት ትውልድ የአባቱንና የእናቱ ውድቀት ግድያ በአደባባይ ላይ ፎቶውን ራቁት የቆመ ጡትና እንዴ እዛ ሄዶ እጃቸውንና ጡታቸውን እንዲያርጎ ፎቶ ይነሳሉ? ትውልዳል ሴቶች ሄዶ ጡታቸውን ፎቶ ስር ቆመው ይነሳሉ። እንዴት የውድቀትን ታሪክ ትነሳበታለህ? እንዴት የተሸነፍክበትን ታሪክ ትኮራበታለህ? አባት ጀግና ሆኖ ጡት ቆርጦ የጠላትን ሰቅሎ አይደለም። ማረግ ያለብህ አድዋ ላይ የጠላትን አንገት የቆረጡ የኦሮሞ ጀግኖች ሂድና እሱን ታሪክ አንብብ። በፈረስ እንዴት ሄድቆ ታንክ እንደሚያቃጥሉ ሄደ አንብብ። በጦር በጎራዴ ነጭን እንዴት እንዳንበረከኩ እሱ ስማ። ያ ነው ለኦሮሞ ጥንካሬና ብርታት የሚሆኑ እንጂ የአኖሌ ሐውልት ለምንም አይጠቅመንም። ከሌላ ወገኖቻችን ኢትዮጵያኖች ጋር እንድንኮራረፍበት፣ እንድንበታተንበት፣ እንድንገዳደልበት ይጠቅመናል እንጂ ጀግንነት ውስጣችን አይሰንቀንም። ለጀግና ስንቅ የሚሆነው የአድዋ ታሪክ ነው። እንኳን እኛ ኦሮሞዎቹ አፍሪካኖች በእኛ የጀግንነት ታሪክ ይኮራሉ። ይሄ አድዋ የኦሮሞ መገለጫ፣ የጀግኖች መፈጫ፣ ኢትዮጵያ የምትባል ሀገር ውስጥ የተወለድን ጀግና ማህበረሰብ ነን እኛ። በውስጥ ጠላት አንሸነፍም፣ ለነጭ አልተንበረከትንም እኛ። እንዴት ለአፍሪካ ተምሳሌት ነን እኛ ኦሮሞዎች ብለን እያወራን እዚህ ጋር ደግሞ አገር በቀል ታሪክ
እጅ ቆራጭና ጡት ቆራጭ ነበርን ብለን እናወራለን። የሚጋጭ ታሪክ ነው። ጀግና አለኝ የሚል ጦር ነበረኝ የሚል የሰለጠንኩ ህዝብ ነኝ የሚል የገዳ ስርዓት ነበረኝ የሚል ጀግና ነበረኝ የሚል እኔ አገር መስራች ነበርኩ የሚል ማህበረሰብ እንዴት ተመልሶ እግሬና ጡቴ ተቆርጦ ተሸንፍ ያለውና እኔ የበታሽ ነበርኩ እዚች ሀገር ውስጥ ብሎ የሽንፈቱን አውልት ሰርቶ ለተውልድ